ክቡር አቶ ኢሳያስ አፈወርቂ የኤርትራ ጊዜያዊ መንግስት ዋና ጸሐፊ ለክቡራን የኤርትራ ጀግና ህዝብ ተወካዮችና ለመላው የኤርትራ ህዝብ ለተከበራችሁ በዚህ ታላቅ የድል በዓል ላይ የተገኛችሁ እንግዶች ክቡራንና ክቡራት በመጀመሪያ በኢትዮጵያ ሽግግር መንግስት አብረውኝ በመጡት የሽግግር መንግስቱ ልዑካንና በራሴም ስም ወንድማዊ ሰላምታችን እያስተላለፍ እንኳን ለዛሬው የድል በዓል አበቃችሁ እላለሁ። ለነጻነቱ ለብሔራዊ ህልውናና ክብሩ የራሱን እድል በራስ ለመወሰን መብቱ ለፍትህና ለሰላም ሲል ቀድሞ ከነበሩ ዘመናት ጀምሮ ከውጭ ወራሪ ቅኝ ገዢዎች ጋር በትጥቅ ትግል በመፋለም ነጻነት ወይም ሞት በሚል መርሆ ስር በመሰለፍ ለማንም ለምንም የማይንበረከክ መሆኑን አልበገሬ ባይነቱን ለነጻነት መዋችነቱንና ታላቅ ጀግንነቱን በመላው የዓለም ህዝብ ፊት ባስመሰከረውና ያለፉት የኢትዮጵያ ትምክህተኛና ጦረኛ መንግስታት ተከትያ ከነበረው ወታደራዊ አምባገነን መንግስት መዳፍ በመራራ ትግሉ ነጻ በመውጣት የዛሬውን አንደኛ ዓመት የድል በዓል በከፍተኛ ወኔና መንፈሳዊ ኩራት በሚያከብረው በጀግናው የኤርትራ ህዝብ መካከል ተገኝቼ ይህንን የጋራ የደስታ መግለጫ ንግግር ለማድረግ በመታደሌ ከፍ ያለ ልባዊ እርካታና ኩራት ይሰማኛል። ክቡራንና ክቡራት፣ የዘር እህል በታረሰ መሬት ላይ ተዘርቶ አፈር ለብሶ በስብሶ ሞቶ በሞቱ ደግሞ ሌላ ዘር አብቅሎ አድጎ በዝቶና ተባዝቶ አብቦና አፍርቶ ለሰው ልጅ ህልውና የሚያስፈልገውን ምግብ በመጠንና በጥራት እንደሚያስገኝ ሁሉ የኤርትራ ህዝብ ነጻነት ወይም ሞት በማለት ለብሔራዊ ህልውናውና ክብሩ ከ30 ዓመታት በፊት ያቀጣጠለውን የነጻነት ችቦ እና አንግቦ የተነሳውን አርማ ጥቂት ታጋዮች የትግሉን ጥሪ ተቀብለው ተጋድሎውን በመያያዝ ጨቋኞችን፣ አፋኞችንና ጦረኞችን እየገደሉ እነርሱም እየሞቱ በሞታቸው ሌሎች ታጋ ኃይሎችን እየፈጠሩና እየተባዙ ትግላቸውን በህዝባዊ አርነት የኤርትራ ግንባር አዝማችነት ስር እያጣጧፉ ሊያስጨራሽ ጠመዝማዛ የትግልና የሞት ጎዳና በመጓዝ በመጨረሻ ምነው ከ30 ዓመታት በኋላ የዛሬ አንድ ዓመት የቀድሞዎቹ የኢትዮጵያ ዳህሪና ጨቋኝ መንግስታት ተከትያ የነበረው ወታደራዊ አምባገነን መንግስት እንዲገረሰስ ወሳኝ ፍልሚያ በማካሄድ ለዛሬው የድል በዓል ስላበኩን ድምፃችንን ከፍ አድርገን ክብርና ሞገስ ለሰማዕታት፣ ክብርና ሞገስ ለጀግና ታጋዮች በማለት የተከበራችሁ ኤርትራውያን፣ እናንተ በገዛ ሀገራችሁ በገዛ መሬታችሁ በቀያችሁ በአየራችሁና በተፈጥሮ ሀብታችሁ በነፃነት የመጠቀምና የመንቀሳቀስ እንዲሁም በክልላችሁ ራሳችሁን በራሳችሁ ለማስተዳደር የራሳችሁን እድል በራሳችሁ ለመወሰን ቋንቋችሁንና ባህላችሁን ለመጠቀምና ለማዳበር ታሪካችሁን ለማመጸግና በታሪካችሁ ለመኩራት መሰረታዊ መብቶች ተነፍጓችሁ በማናለብኝነትና በአምባገነንነት ተነሳስተው ወረራና ጭፍጨፋ ባካሄዱባችሁ የእነ ኮሎኔል መንግስቱ ኃይለማርያም ትምክህተኛና ዘረኛ ወታደራዊ መንግስት አመታት ከውጭ ሀገሮች ባግበሰበሷቸው ዘመናዊ ጦር መሳሪያዎች የእሳት ላንቃ ስትለበለቡ ንጹሐን ዜጎች፣ ወጣቶች፣ ሽማግሌዎች፣ አሮጊቶችና ህፃናት ሳይለዩ ከባሩድ ጋር አብረው ሲጨሱ እርሻዎች፣ ከተሞች፣ መንደሮች፣ አውራ መንገዶች፣ የባቡር ሀዲዶች፣ ህይወት ያላቸውና የሌላቸው ነገሮች፣ ተራራዎችና ኮረብታዎች ሳይቀሩ በመድፍ በመጥየስና በአየር የቦምብ ናዳ ሲጋዩና ሲወድሙ፣ በሌላው በኩል የኢትዮጵያ ሰፊ ህዝብ ላይም በእነዚህ የደርግ ያፈናና የጭፍጨፋ ዘመናት የደረሰው መከራና ስቃይ በቃላት ተገልጾ የሚያልቅ አልነበረም። ከብራኩ የወጡት ልጆች የጫጉላ ቀናቸውን ሳይጨርሱ፣ የወለዱትን ልጅ ሳይስሙ፣ የከፈቱትን በር ሳይዘጉ፣ የያዙትን ደብተር ቤታቸው ሳያደርሱ፣ የጀመሩትን ስራ ሳይጨርሱ በማያምኑበትና በማያውቁት ጦርነት እየተማገዱ በግዴታ ዘምተው በኤርትራ በረሃ የቀሩ ዜጎች ሁኔታ በብዙ ሺህ የሚቆጠሩ ኢትዮጵያን ልጆችን ያለ አባት ያለ እናት፣ በብዙ ሺህ የሚቆጠሩ ኢትዮጵያን ሴቶችን ያለ ባል፣ በብዙ ሺህ የሚቆጠሩ ኢትዮጵያን ወላጆችን ያለ ጧሪ ያለ አጋር እንዳስቀረ ሲናጤን የቀሩትን ለመፈናቀል፣ ለረሃብ፣ ለስደት፣ ለባይተዋርነትና ለስቃይ እንደዳረጋቸው ስናስታውስ ፋሽስታዊ የደርግ አምባገነን መንግስት በቀይ ሽብር በነጻ እርምጃና በመንጥር ጸረ ህዝብ በመቻዎቹ አማካኝነት የፈጃቸውን በብዙ መቶ ሺህ የሚቆጠሩ የኢትዮጵያ ውድ ልጆችን እጣ ፋንታ ስንመረምር
ባለፉት ዘመናት የነበሩት መንግስታት በተለይም የደርግ ፋሽስታዊ መንግስት የኤርትራና ኢትዮጵያን ወንድማማች ጭቁን ህዝቦች በአንድ ላይ የመከራ ገፈት ቀማሽ ከማድረጉም በላይ በእንቅርቱ ላይ ጆሮ ደግፍ እንዲሉ ከኢኮኖሚ ውድቀት ከማህበራዊ ኑሮ መፍረካከስና ከሞትና ከስደት መራራ ጽዋዎች ባሻገር በሁለቱም ህዝቦች መካከል የጠላትነትና የግጭት ስሜቶችን ለማስፋፋት ያልፈነቀሉት ድንጋይ ያለመከሩት መሰሪ ጥረት እንዳልነበረ ለሁላችንም ግልጽ ነው። በዚህም የተነሳ በህዝቦቻችን ላይ የደረሰው ምሬትና ብሶት ጥርጣሬና አለመተማመን ቁስልና ጠባሳ እንዲሽር እንዲረሳና እንዲፋቅ በሁለቱም ወገኖቻችን የሚደረገው መልካም ጥረትና ተጋድሎ ጊዜ የሚጠይቅ ቢሆንም ብዛም የሚያስገርም አይሆንም። ክቡራንና ክቡራት፣ የኢትዮጵያና የኤርትራ ህዝቦች ነጻነትን፣ የራሳቸውን እድል በራሳቸው የመወሰን መብታቸውን፣ ሰላምን፣ ወንድማማችነትን፣ መልካም ጉርብትናን፣ ፍትህንና ዴሞክራሲን የሚፈልጉ ቢሆንም ያለፉት አዳሪ ገዥ መደቦች ግን ከፋፍለህና ነጣጥለህ ግዛ በሚለው መሰሪ ዓላማቸው አማካኝነት የህዝቦችን መሠረታዊ መብቶች ገረሰሱ። ህዝቦችና ህዝቦችን አጋጩ፣ አቃቃሩ፣ አፋጁ። በተለይም ከአያሌ ዘመናት በፊት ጀምሮ በልዩ ልዩ የፖለቲካ ፓርቲዎች ተደራጅቶ የተለያዩ የፖለቲካ እንቅስቃሴዎችን ሲያካሂድ በኖረው የኤርትራ ህዝብ ላይ በመጀመሪያ በፌዴሬሽን ቀጥሎን በአንድነት ስም ገብተው ወርቅ ላበደረ ጠጠር እንዲሉ፣ ነጻነት ለሚፈልገው ህዝብ የሁለተኛ ደረጃ ዜግነትን፣ በእኩልነት ላይ የተመሰረተ ጠንካራ አንድነትና ሰላም፣ ፍትህና ዴሞክራሲ ለጠማው ህዝብ ጭቆና፣ አፈናና ስደትን አጎናጸፉ። የቀድሞ ቅኝ ገዢዎች የሰጡትን መብት ሳይቀር ነጠቁ። በእነዚያ አገር እነሱ ተተኩ። ሰብአዊ መብቱና ሰብዕናውን ረገጡት። ለህዝቦች መብት ሳይሆን ለኢትዮጵያ ካርታና ለግዛት አንድነት በመቆርቆር ብቻ ህፃናትን በቦምብ አቃጠሉ። ነፍሰ ጡሮችን በሚሰቀጥጥ ሁኔታ ፈጇቸው። አዛውንቶች ተንገላቱ። ሀብትና ንብረት ወደመ። የሚያሳዝነው ግን አብዛኛው ኢትዮጵያ ሰፊ ህዝብ ማንቁርቱን እየተያዘ ልጆቹን ለግዳጅ ዘመቻ እንዲያስረክብ ገንዘቡና ሀብቱን ለማያውቀው ዓላማ እንዲሰጥ ከመገደዱ በስተቀር በኤርትራ ሰፊ ህዝብ ላይ ይደርስ የነበረውን የግፍ ወረራ፣ የስቃይና የፍዳ መከራ አስከፊነት ሁኔታ ቀርቶ በተለያዩ የኢትዮጵያ ክፍለ ግዛቶች በሐውዜንና በመርሳ በዋግና በላስታ በጋይንትና በሰሜን ሸዋ የተፈጸመውን ጭፍጨፋ እንኳ ያውቅ የነበረው ጥቂቱ ነበር። ይህ ብቻም አይደለም። የደርግ ፋሽስታዊ መንግስት በአዲስ አበባ፣ በድሬዳዋ፣ በሐረር፣ በጎንደር፣ በደሴ፣ በሻሸመኔ፣ በሐዋሳ፣ በባህር ዳር፣ በደብረ ዘይትና በሌሎችም አያሌ ስፍራዎች በቀይ ሽብርና በልዩ ልዩ ሰበቦች የፈጀውን በብዙ ሺህ የሚቆጠር ህዝብ እንዴትና ለምንስ እንደፈጀው በውል ለመረዳት የቻለው ካለፉት 8 እና 9 ወራት በፊት እንዳልነበረ የሚታመንበት ጉዳይ ነው። የደርግ መንግስት ያናፍሰው በነበረው ሐሰተኛ አሳሳችና መሰሪ የፕሮፓጋንዳ ሞገድ አማካኝነት ንጹሐንን እንደ ወንጀለኞች አድርጎ ያቀርብ ስለነበረ እውነታው እንደ ደበዘዘ እንዲቆይ አድርጎታል። በኤርትራ ህዝብ የደረሰውን አስመራሪና አንገፍጋፊ ግፍ በጸጸት የምናስበውና የምናየውም ከዚህ አኳያ ነው። በጸጸትና ከንፈር በመመጠጥ ላይ ብቻ ያላተኮሩ ህዝቦች ብዝበዛ፣ ጭቆናና ጭፍጨፋ ያንገሸገሻቸው የኢትዮጵያ ታጋይ ልጆችና ህዝቦች የደርግ ሰፓን አረመናዊ አገዛዝ ከስሩ መንግለው ለመጣልና በምትኩ በሀገሪቱ ላይ ሰላም፣ ዴሞክራሲና ፍትህ ለማስፈን በህዝባዊ አርነት ንቅናቄዎች ተደራጅተው ለ17 ዓመታት ተፋልመዋል። ከእነዚህም ድርጅቶች መካከል ኢህአዴግ በግንባር ቀደምትነት የሚጠቀስ እንደሆነ የኢትዮጵያ ህዝብ ከዳር እስከ ዳር ይመሰክርለታል። ኢህአዴግ የደርግ ሰፓን አገዛዝ ለመጣል ሰፊ ህዝባዊ መሰረት ያለው ዘመቻ በማካሄድ እነሆ ከ17 መራራ የትግል ዓመታት በኋላ ግንቦት 20 ቀን 1983 በድል አድራጊነት የአገሪቱ ዋና ከተማ አዲስ አበባን በመቆጣጠሩና ሌሎች ክፍለ ሀገሮችን በተከታታይ ነጻ በማውጣቱ መላው ኢትዮጵያ ህዝብ የሰላም አየር ሊተነፍስ የበቃበትን የድል ቀን እኛም ከጥቂት ቀናት በኋላ የእናንተው የድል አካል የሆነውን የድል በዓላችንን ለማክበር በዝግጅት ላይ ስለምንገኝ የዛሬውም ሆነ የነገው ደስታና በዓል የጋራችን እንደሆነ ለመግለጽ እንወዳለን። የኢትዮጵያ ህዝቦች አብዮታዊ ዴሞክራሲያዊ ግንባር ከደርግ መገርሰስ በኋላ የተፈጠረውን የፖለቲካ ክስረትና የሽብር ሁኔታ በአፋጣኝ በመቆጣጠር በሀገሪቱ ሰላምና የመረጋጋት ሁኔታዎች እንዲፈጠሩ ከማድረጉም በላይ ታሪካዊውን የኢትዮጵያ ሰላማዊ ዴሞክራሲያዊ የሽግግር ጉባኤ ከሰኔ 24 እስከ 28 1983 በማዘጋጀት ከ29 የማያንሱ የተለያየ የፖለቲካ አመለካከት ያላቸው ለሰላምና ለዴሞክራሲ የቆሙ የብሔር ብሔረሰብ የአርነት ንቅናቄዎችና ሌሎች የፖለቲካ ድርጅቶች ተወያይተውና መክረውበት ያጸደቁትን የሽግግር ወቅት ቻርተር እውን ለማድረግ ችሏል። በዚህ ቻርተር መሰረት የግለሰብ ሰብአዊ መብቶች ያለ አንዳች ገደብ ሙሉ በሙሉ ተከብረዋል። ማንኛውም ግለሰብ የእምነት
ሐሳብን የመግለጽ የመደራጀት በሰላም የመሰብሰብና የመቃወም ነጻነት አለው። የሌሎችን ህጋዊ መብቶች እስካልተጋፋ ድረስ በማንኛውም የፖለቲካ እንቅስቃሴ ውስጥ ያለ አንዳች ገደብ የመሳተፍ የፖለቲካ ፓርቲዎች የማደራጀት መብት አለው። የብሔሮች ብሔረሰቦችና ህዝቦችን የራስ ድል በራስ የመወሰን መብት ተረጋግጧል። በዚህ መሰረት እያንዳንዱ ብሔር ብሔረሰብና ህዝብ የራሱን ማንነት የመጠበቅና የማስከበር ባህሉና ታሪኩን የማበልጸግ እንዲሁም በቋንቋ የመጠቀምና ቋንቋን የማሳደግ መብት አለው። በራሱ የተወሰነ መልክዓ ምድራዊ ክልል ውስጥ የራሱን ጉዳይ በራሱ የማስተዳደር እንዲሁም በማዕከላዊ መንግስት ውስጥ በነጻነት አድሎ በሌለበትና ተገቢ በሆነ የውክልና አግባብ ውጤታማ ተሳትፎ የማድረግ መብት አለው። የሚመለከተው ብሔር ብሔረሰብና ህዝብ ከላይ የተጠቀሱ መብቶቹ ታገዱ፣ ተረገጡ፣ የተሸራረፉ ብሎ ባመነበት ጊዜ የራሱን እድል በራሱ እስከ ነጻነት ድረስ የመወሰን መብቱን ተግባራዊ የማድረግ መብት አለው። በኤርትራ ጥያቄ ያለፉት 30 ዓመታት ያስተማሩን ቁም ነገር፣ ያፈጠጠ ያገጠጠ እውነታ ማናቸው መፍትሄ ከኤርትራ ህዝብ ፍላጎት ውጪ ሊጫን እንደማይቻል ነው። ያለው ብቸኛ መፍትሄ የኤርትራን ህዝብ ነጻ ፍላጎትና በቅርቡ በተባበሩት መንግስታት ቁጥጥር በሚካሄደው ሬፈረንደም አማካኝነት የኤርትራ ህዝብ ራሱን እድል በራሱ የመወሰን መብቱን ተግባራዊ ለማድረግ መቻሉን ማወቅና መቀበል ብቻ ነው። ይህን መብት ማወቅና ማበረታትም የመንግስታት ሁሉ ግዴታ እንደሆነ በ1970 ዓመተ ምህረት የተባበሩት መንግስታት ጠቅላላ ጉባኤ ባሳለፈው ውሳኔ ቁጥር 2625 ንዑስ አንቀጽ 25 ማናቸው መንግስት በህብረትና በተናጠል እርምጃ ህዝቦችን የእኩልነት መብቶችና የራስን እድል በራስ የመወሰን መብቶችን የማበረታታት ግዴታ አለበት በማለት አስቀምጧል። ክቡራንና ክቡራት፣ በአሁኑ ወቅት በምስራቅ አውሮፓ፣ በዩጎዝላቪያ፣ በሰሜን አየርላንድ፣ በሶቪየት ህብረትና በሌሎች ሀገሮች እየተንቦገቦጉ የሚቀጣጠሉትን የብሔር ብሔረሰቦችን ግጭቶችንና ጦርነቶችን በውል ስናጤን ለአያሌ ዘመናት በኮሚኒስቱ ዓለም ለብሔር ጥያቄዎች፣ ለብሔራዊና መደባዊ ጭቆናዎች ሁለንተናዊ መፍትሄ ተብለው ሲለፈፉና እንደ መጽሐፍ ቅዱስ ሲሰበኩ የቆዩት የመደብ ትግል ትንተናና የዓለም አቀፋዊነት መሪዎች ለችግሮቹ አይነተኛ መፍትሄዎች ሆነው እንዳልተገኙ ዛሬ ከብዙ ወጣ ወረዶች በኋላ ለማረጋገጥ ተችሏል። ለብሔር ጥያቄዎች ተገቢ ትክክለኛና ወቅታዊ መፍትሄዎችን ሳይሰጡ በመደብ ትግል ማርክሳዊ ቲዎሪዎች አድበስብሶ ለማለፍ የተሞከረው ከንቱ ጥረት ዛሬ ከላይ በተጠቀሱትና በሌሎችም ክፍለ አህጉራት ከፍተኛ የደም መፋሰስ ጦርነቶችን ለማስከተል መብቃቱ ከሁላችንም የተሰወረ ጉዳይ አይደለም። ለብሔር ብሔረሰቦችና ህዝቦች ጥያቄ አይነተኛ መፍትሄው የራሳቸውን እድል በራሳቸው የመወሰን መብታቸው ማወቅ ብቻ እንደሆነ ከምንጊዜውም በበለጠ ለማመንና ለመቀበል የምንገደድበት ወቅት መሆኑ በግልጽ እንዲታየን ያስፈልጋል። ከፍ ብሎ በተጠቀሰው ኢትዮጵያ ሰላማዊና ዴሞክራሲያዊ ሽግግር ጉባኤ ላይ የተሳተፉትና ቀጥሎም የኢትዮጵያን የሽግግር መንግስት በህብረት የመሰረቱት የፖለቲካ ድርጅቶችም በኤርትራ ጥያቄ ላይ የከረረ ክርክርና ውይይት ካደረጉ በኋላ ብቸኛ መፍትሄው የኤርትራ ህዝብ የራሱን እድል በራሱ የመወሰን ማንም እንደ ችሮታ ሊሰጠው ወይም ሊነፍገው የማይችለውን መብቱን ማወቅ እንደሆነ የተቀበሉትም በዚሁ ትክክለኛ አቋም ላይ በመተማመን የኢትዮጵያ ሽግግር መንግስት የኢትዮጵያ ሽግግር መንግስት የማያወላውል አቋምም ይኸው ነው። በተጨማሪም የሽግግር መንግስቱ የውጭ ጉዳይ ግንኙነትን የሚያካሂደው የመንግስታትን ሉዓላዊነትና እኩልነት በማክበር በሌሎች ጉዳዮች ጣልቃ ባለመግባትና እንዲሁም የጋራ ፍላጎትን በማራመድ መርሆ ላይ ተመስርቶ ሲሆን የሽግግር ወቅቱ ቻርተር ከጸደቀበት ጊዜ ጀምሮ ጎረቤት ሀገሮችን በሚመለከት የቀድሞ መንግስት ሆነ ብሎ ሲከተለው የቆየው አለመረጋጋትን የመፍጠርና የጸብ አጫሪነት ፖሊሲ እንዲቋረጥና እንዲወገድ የኢትዮጵያን ሉዓላዊነት ለሚያከብሩና የህዝቡን ጥቅም ለማይጻረሩ የጋራ ስምምነቶች ሁሉ ተገዢ ለመሆን ወስኗል። ይህንኑም ጤናማ ግንኙነት እያራመደ ይገኛል። ክቡራንና ክቡራት፣ በኤርትራ ጊዜያዊ መንግስትና በኢትዮጵያ ሽግግር መንግስት መካከል የተጀመረውም የሁለቱን ህዝቦች ጥቅም የሚያስከብር በጋራ ጥቅም ላይ የተመሰረተው መልካም ግንኙነት ከጊዜ ወደ ጊዜ እየዳበረ መጥቷል። ይህም ለወደፊቱ የሁለቱን ህዝቦች ግንኙነት ይበልጥ እያጠናከረ እንደሚሄድ ጥርጥር የለውም። ስለሆነም ያለፉት መንግስታት በኤርትራና በኢትዮጵያ ህዝቦች መካከል አለመተማመን፣ ጥላቻ፣ መቃቃርና ጥርጣሬ እንዲፈጠር የረጩትን መርዝ ከደርግ ውድቀት ጋር አብሮ ወደ ከርሰ መቃብር እንዲወርድ በማድረግ በሁለቱም ህዝቦች መካከል ማናቸውም አይነት የጠላትነት ስሜቶች እንዳይኖሩ፣ በግጭቶች ምክንያት የተፈጠሩት መቆሳሰሎች እንዲሽሩ፣ መልካም ጉርብትናና የመረዳዳት ግንኙነቶች እንዲጠናከሩ የኤርትራ ሰፊ ህዝብና ጊዜያዊ መንግስት እንዲሁም የኢትዮጵያ ሰፊ ህዝብና የሽግግር መንግስቱ ሁላችንም የጋራ ጥረት ማድረግ አማራጭ የሌለው የሰላምና ለጋራ ጥቅም የመስራት ጤናማ ጎዳና ነው። መጪው የኤርትራ ሰፊ ህዝብ ውሳኔ ምንም ይሁን ምን የምንከተለው ፖሊሲ ይኸው ብቻ ነው። በመጨረሻም የዛሬው የፖለቲካ ድል በሌሎች የኢኮኖሚና የማህበራዊ መስኮች ሁሉ በምታደርጓቸው ተጋድሎች ረገድ ድል በድል እንዲያቀዳጃችሁ ጽኑ ምኞቴን እየገለጽኩኝ
ድላችሁ ዘላቂ ሰላም ፍትሃዊ ስርዓትና የተማላ ብልጽግና በኤርትራ ምድር እንዲያሰፍንላችሁ እመኛለሁ። ኢትዮጵያ ሽግግር መንግስት ሊውካና ለነም ጭምር በዚህ ባጭር ጊዜ ቆይታችን ወቅት አደረጋችሁልን ወንድማዊ አቀባበልና መስተንግዶ ከልብና መሰግናለን። አሁንም ድል ለኤርትራ ሰፊ ክብርና ሞገስ በኤርትራ በራ ለወደቁት ጀግኖች ክብርና ሞገስ ለሰማታት አመሰግናለሁ። بسم الله الرحمن الرحيم. سعادة أمين العام رئيس الحكومة المؤقتة لإريتريا، أيها الأخوة والأخوات، بكل فخر واعتزاز تشارك جيبوتي الشعب إريتريا الشقيق في احتفالاته بمناسبة الذكرى الأولى لتحرير في عاصمة الأسمرة العاصمة الجميلة. وبهذه المناسبة السعيدة نعبر باسم جيبوتي شعبا وحكومة ورئيسا لشعب إريتريا الشقيق بقيادة أمين العام السياسة فورق عن تمنياتنا بالسعادة والرفاهية والازدهار. أيها الإخوة، حقيقة عانت منطقتنا الكثير من الحروب والأزمات، وبضبع ما يجري في بلد من هذه المنطقة يؤثر على بلد المجاور. لذلك يجب علينا جميعا أن نتمسك بالأمن والاستقرار، وبدونهما لا يمكن أن يكون هناك ازدهار وتقدم. أيها الإخوة، السلام والعمل التعاون هما أساس التقدم والتنمية. إن العلاقة بين البلدين الشقيقين ممتازة، وسنعمل على توطيدها في جميع المجالات. مرة أخرى نرجو لإريتريا الشقيقة النمو والتقدم والازدهار، والسلام عليكم ورحمة الله. الأمين العام لحكومة إريتريا المؤقتة، الإخوة أمناء الحكومة المؤقتة، يا أبناء إريتريا الشقيقة، احتفالكم اليوم بالذكرى الأولى لانتصاركم وقيام دولتكم العزيزة على قلب كل عربي أمل وبشرى على طريق تحرير فلسطين. شهداء شعب إريتريا، مشاعل هداية لكل متردد أو مساوم. فالشهداء هم أكرم من في الدنيا وأنبل بني البشر، كما قالها القائد القومي حافظ الأسد. لقد ناضلتم كما يكون النضال، وقاتلتم، وشعب إريتريا الشقيق قتال الرجال الذين صمموا على إحراز النصر مهما بلغت التضحيات، فكنتم مثل يحتذى وعبرة جديرة بأن يستفيد منها البعض. لقد جبل الشهداء تراب الوطن بدمائهم منذ انطلاق الثورة في 1961، وحتى الاستقلال في 24/5/91، فلم يبقى بيت في إريتريا إلا وفقد عزيز، وكانت بحق ملحمة البطولة
والشهادة. الأخ الأمين العام، منذ الطلقة الأولى كانت سوريا بمواقفها ودعمها اللامحدود لشعب أرتيريا السباقة دوما في الإعداد والتدريب والتقديم رغم مجمل ظروفها التي لا تخفى على أحد. إن سوريا في ظل قيادتها التاريخية للرئيس الأسد هي الأوفى لمبادئ الأمة، وهي بالتالي مفتاح الحرب ومفتاح السلام الذي يرفض المساومة على الأرض والحقوق. الأخ الأمين العام، الأخوة أمناء الحكومة، سوريا اليوم هي سوريا الأمس والغد، فلا تترددوا بالمساعدة أمام واقع لأخ يعاني من مجمل ظروف قاسية. فمرحبا بشعب أرتيريا في سوريا حافظ الأسد. إن سوريا ستكون كعهدكم ورفاق السلاح بها صادقة صابرة لا تعرف للقطرية مبدأ ولا للتردد الطريق. إن ما نعيش الآن من ظروف عربية وإن كانت مؤلمة وقاسية فلا بد لنا من اللقاء والتضامن، فالأمة واحدة والعدو واحد. وطرح الخلافات العربية جانبا هو السبيل الوحيد لانتصار الأمة وتحرير الأرض. الأخ المحترم أسياس أفورقي، من دمشق القلب العربي النابض، جئنا لنقول لكم ولأحبتنا في أرتيريا مبروك عليكم وعلينا التحرير. آملين أن نرى في الغد القريب البناء الشامخ لكل أرتيريا وشعبها. وفقكم الله وسدد على طريق الحق خطاكم، والسلام عليكم. ዝኸበርኩም ኣጋይሽን ዕዱማትን ነዚ ቐዳማይ ጽምብል ሓርነትና ኸተድምቑን ኣብ ሓጐስናን ብርሃናን ንኽትሳተፉ ዕድሜና ኣኽቢርኩም ምምጻእኩም ልባዊ ምስጋና እናቕረብኩ ንህዝቢ ኤርትራን ፈተውቱን እንቋዕ ኣብዚ ኣብጻሓና ክብል ኣፍቅዱለይ። ሎሚ እነብዕሎ ዘለና ኣጋጣሚ ድሕሪ ናይ 100 ዓመት መግዛእታዊ ስቅያት ንመጀመርያ ግዜ ኣብ ታሪክ ህዝቢ ኤርትራ ድሕሪ ሓደ ዓመት ናይ ሰላምን ቅሳነትን እዋን ዝኸብር ምህላዉ ዓብይን ዕዙዝን እዩ። ናይ ብሓቂ ንሓደ ምሉእ ዘመን ተረጊጽና ኢና ክሳብ 1941
نحمس عمتات تحت مجزأة إيطاليا أبغز أمريتنا قوانوتن تحت سبن كوينا أحلفنا يو دهر خالأي كوينا تعلم نعصر تتات عمتات مسلنا نرس وسانين ناتسنتن كنركب زقباء أب تحت مجزأة إنجليز كابنات سنتنا تقولفنا مرير ناي بوليتيكا ووديتن شبران عنواتن اوانا حالفنا ابت دحورات ابتحت دحورات قزات ايتيوبيا ببارنت كن قرن تبين لنا ايتن بركخنان كساب برتاو قال سيز جمر حزبنا بيوه امنت بوليتيكاو مسلاتو بسلاماو منقدن من رقيقات أبا حمساتات زرعيو تقاومون نمحبر سب عالم كسمعوز فتنة أوياتن بعات أفا مقرفتن شبران سرعات هايلة سلاسية بتحدوغن محبر سب عالم نسعوئيت هزب إيرترا بزاستحقرون بتخالي هزب إيرترا بقوانو مسلون سلامن كرقاقت عدل أي رغبان حزب إيرتراغن أي تحللن بعات أفا مقرفتن سكياتن كوني نا عالم مستحقار مسلاتون من رقيقات كالا أمارات إتات سلزة عطوو تبنجا غلقل تقديدو ناب عدقاوو غالسو أمئتاو نسالاس عمتات بزي مسلكاي مداركت زي بلو غارسي أكايدو حرنتو خمزج إبت كوينيو قالسي هزب إيرترا مداركتي يبلون كبهالن كلو سلاز بهالن نجهران هكونن كم كالوات بحادو يبخالي رئيس حيال يخون منقستات بوليتيكاون فناناون متبع النارخبه نايات وارن نواتن قنزبن حقزنا تقبرلو تقاليسو اي تعوتن بانتعارو اتب فقدي ازي وحد هزب ايرترا بطرح ايدو انتعار قزيف عقمتات زنبرو مقزعتاو سرعتات هايلة سلاسين منقستون انا تبراريو زحقزوهم رئيس حيالانن مشارختومن مكيتو هزب ايرترا أفريا من محبيش عكاتات زلوون هاجر زي كونه أبا حيل إسات مجزأتن بدرك إن زبادمت كلات إن يا خاوحن مريت تقاليس يتعويتو حزب إيرترا أب كم جزء أمثلة خنتات بصفرنا عيه بجيجننت مسطاز يبلو مسوأتنا خفله نسألة أتوقت إيمو أتصوروا من نمن تلا بتعجستن بتصور نتن نسالة سعمتات تقوعيزو أبزلو من نبع لوزلنا سلام حر نتن كبت سحزق عليه حر نتو زرقاقت بعلون بدرة عقمني اتحقي إذا سلزقنا هزبي إيرترا لعلزقنا خالي هزبي سلام سلز استماقر عرفتن سلامن زقبقوي عرفتن سلامن ترايزي كوانا اتزباد دولو محبر سب عالم كي خوحسون كي حقزون بوليتيكاون حلناون قديتو ايو زخبركمن زخبركنن هزب ايرترا عوشتنا حمس عمتات قالسي دليتون ناس انت بزي ولاول الرقاقصو ملو حرنت مريتو بقبر كوانت عمامي نودو نقر حقاون تاريخاون مزازمم انتخ قبرلو نتزي ترقاقس اي نقر داقيم كاب دمس هزبو خمز الرقاقس نمقبار رفرندوم كي كايت كدما عصرتو حدا عمتات اميمو عامي دحر ملو حرنت قزياو منقست ايرترامس قومي اتزي كايت رفرندوم دحر خلطة عمتات كي تكبر يوسينو
يتزكاد رفرندوم حاران رتعاون كم زخون زتراتر كوانتا زيلبو بحقاو أقباب فلوطن معروقن من تخون نعوز ملكات حق تأوجو بمسرة تأواج كوميشن قويمو وقعاوي سرحو جميرو له أبزا تريفاز اللعمات مسرح مكياد رفرندوم بقبو تسلاسيلو نعامتا خمز اوان اوصيت نايت رفرندوم زعابه بعالك قبركا هزب ارتران عالمين بهاررتا لصبه وزلوي زخباركمن زخباركنن أبز حلف عمت أبها قرنا سلامن قسانة سفين منبارو بزي كامقرتو كالي زهبو أقداسي ترقم انتليو مسل سباتن هزبن أبزي كبرلون زي الرقاقص اللون سلام كم نزبت زحسبي هزب إرترا مرير قلسو خابز حدا قلو بسلا زتمهارو نقر انتليو خاء سلام نمسا كي تحلل كان كبيد واقا خفيل كان مكلاس تراي زي كوانا سلام نمعك أبون زي تحلل تعري كم زدليو جزي أو من قست إرترا أبزي السقرنا عمد كم قدام أي عماموز وسادو زي تسكمو حدرين عقمون كساب زفق دلو ناتي زي ترخبه سلام سلام من رقاء معك أب أبو خي تحت رخاء